ليبا متعباچوالو الى بحاطياتኛው ላይ ሊፈርድበት ለጻድቁ ደግሞ ሊፈርድለት ይመጣል የወጉት አይኖች ያውታል ይላል የተወጋው ጁን ወጊዎች ያውታል መቅደሱ ብቻ አይደለም የሚፈርሰው ድንጋይ በድንጋይ ላይ ተነባብሮ ማይቀመጥበት ጊዜ ይመጣል አለ መጻቱ ከሆነ በኋላ ደግሞ ያለው ይብሳል ማለት ነው በመሰቡኩ መጠን ካጅንጂ አማኝ ሲበዛ ይታያል እሚነሱ አሉታዊ ነገሮች ሁሉ መነሻቸው ትምርተን አብዩዝ በማድረግ ነው ከመጻፋዊ ተእዛዝ ውጪ የሆነ ስራ ሁሉ የጥፋት ርኩሰት ነው ጣልቶ ቢያበቃ ጥሩ አሳዶ የሚያርድ የሚገድል ለቄሳር አስተሳሰብ ተገስቶ ቤተክርስቲያንን ለካድሬ አሳልፎ የሚሰጥ አጳስ ነኝ ብሎ ቤተክርስቲያንን አሳልፎ አልሰጠም በስማ ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን እሺ እግዚአብሔር ይስጥልኝ ይሄንን እድል ስለሰጣችሁኝ በእግዚአብሔር ስም አስቀድሜ አመሰግናለሁ ምናልባት ከዛ በመቀጠል ምስጋናም ስለሚገባው ሚዲያው ምስጋና ማቅረብ ይኖርብኛል ተመላልሽ የመጥቻለሁ ሲደመር ደግሞ ሚዲያው ያበረከተ ካሉ አስተዋጽኦ አንፃር ሊመሰገን ስለሚገባው ሳላመሰግን ማለፍ አይገባኝም እና እንግዲህ ሚዲያ በአሁን ሰዓት ምን ያህል አውዳሚ እንደሆነ በተለይ ደግሞ የሶሻል ሚዲያው ትውልድ እየገደለ ባለበት ሰዓት እንደ በመድረበዳ እንዳለ የሱፍ አበባ ቀና ሐሳብ ይዞ መለኮታዊ ሐሳብ ይዞ ክርስቲያናዊ ሐሳብ ይዞ ለሀገሩም ለቤተክርስቲያንም የሚጠቅም ሐሳብ ይዞ ያንን ሐሳብ ከማስረጽ አንፃር ኖቲያት እየሰራ ያለው ስራ እጅግ በጣም የሚበረታታ የሚደነቅ ስለሆነ አመስግኜ እንድጀምር ይፈቀድልኝ እንግዲህ ይህ ሳምንት በቅዱስ ያሬድ ድንጋጌ መሰረት ደብረ ዘይት ነው የሚባለው እንግዲህ አራት ሳምንታትን አሳልፈን መተናል ይሄ አምስተኛ ሳምንት ነው አሁን የምንዘው ሳምንት መጀመሪያውን ዘወረደ ብሎ አካላዊ ቃል ወልድ ኢየሱስ ክርስቶስ ከጽርሐ አርያም ወደ ማኅፀነ ማርያም ከትህትና ወደ ልዕልና ማነው ከልዕልና ወደ ትህትና መውረዱን መወለዱን በሚያጠይቅ መንገድ ስንማር ስናመሰግን አምልኳችንን በዛ ስንፈጽም እንድቆይ ያድርጎናል ሁለተኛው ላይ ቅድስት ብሏል ቅዱስ የሆነው አምላካችን እግዚአብሔር የጾመውን ጾም ቅድስና ለማጠየቅ ቅዱስ እንዳለ የተማማረን ቆይተናል ሶስተኛውን ደግሞ ምኩራብ ብሎ በምኩራብ ተገኝቶ ማስተማሩን እያሰብን በትምህርቱ ቅኝት ውስጥ መኖር ለህይወታችን ምን ያህል ጠቃሚ እና ወሳኝ እንደሆነ ስንማር ቆይተናል ከዛ ደግሞ በዘመነ ስብከው በመዋዕለ ስብከቱ የሰራውን ገቢረ ተአምራት ትምህርቶቹን የሚያወሳ የሚያስታውስ የሚያዘክር መጻጉዕን ስናስብ ቆይተናል ብለን ብለን አሁን ደብረ ዘይት ላይ ደርሰናል እና በዚህ ላይ ቅዱስ ያሬድ ነገረ ምጽአቱን እንደናስብ ነው ያስቀመጠልን ነገረ ምጽአቱን እንግዲህ ይሄውም ደግሞ በማቴዎስ ወንጌል ምዕራፍ 24 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይሁንና በደብረ ዘይት ተራራ ላይ ደቀ መዛሙርቱ ያነሱትን ጥያቄ መሰረት አድርጎ ያስተማረውን ትምህርትና የነገራቸውን መልእክት መነሻ አድርጎ ምጽአቱን እናስብበትና ለምጽአቱም ደግሞ በምን አይነት ዝግጅት ልንቆይ እንደሚገባ የምጽአቱስ መልእክቱ ምን እንደሆነ ያስተማረበት በዛው አይነት ድባብ ውስጥና የአምልኮ ስርዓት ውስጥ ሆነን
እግዚአብሔር እንድናመሰግነው እንድንማር እንድንጾም የሰራልን ስርዓት አለ ይሄንን ነው እናስበው በዚህ አመት ምጽአቱ ብቻ ያይደለ ምጽአቱ ራሱ ይሆናል ተብሎ የሚታሰብበት እለት እንዲሁም ደግሞ በመጋቢት 27 ነው ክርስቶስ የተሰቀለው መጋቢት 27 አርብ ላይ ውሏል ዘንድሮ እንደዚሁም ደግሞ መጋቢት 29 በደብረ ዘይት በእሁድ እለት ሊሆን ይችላል ምጽአቱ ብለው የባህራ ሐሳብ ሊቃውንት ይናገራሉ እና ዘንድሮ እሱ ተደርቦ ውሏል ማለት ነው እሁድም መጋቢት 29ም ደብረ ዘይትም ገጥመዋል ማለት ነው እንዴት ሊሆን ነው እንግዲህ አዋቂው እሱ ነው ዞሮ ዞሮ እኛ መሆን የሚገባንን መሆን ነው ያለብን በተጨማሪ መጋቢት 29 ጽንሰቱ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ማርያም የዕለት ጽንስ ሆኖ በማኅፀኗ ያደረበት ዕለት ነው እኚህ ገጥመው ነው የዋሉልን እርግጥም ደግሞ ምጽአት የሚመስል አይነት መንፈስና ድባብ እንዲረብ ያደረገ ይመስለኛል በኔ መረዳት እና ዞሮ ዞሮ ይሄ ሳምንት አምስተኛ ሳምንት ነው ለቱ ደብረ ዘይት ይባላል የቦታ ስም ነው ተራራ ደብረ ዘይት የሚባል ተራራ የቦታ ስም ነው በቦታው ነው የተሰየመው ምን ይታሰባል ለተ ምጽአቱ ይታሰባል ማለት ነው በቤተክርስቲያናችን አስተምህሮ መሰረት በዚህ በአብይ ጾም አጋማሽ በደብረ ዘይት ዕለት ዕለተ ምጽአቱ ይታሰባል አንደኛው እሱ ነው ሁለተኛው ደግሞ በአመቱ መጨረሻ ጳጉሜን በዕለታቱ ይታሰባል ዕለተ ምጽአቱ ይልቁንም ደግሞ በጳጉሜን ሩፋኤል ጳጉሜን 3 ማለት ነው በጉላት የሚታሰብበት ዕለት ነው እንግዲህ ይሄንን ቤተክርስቲያን ያደረገችበት ምክንያት ምንድነው ለል ዘሊል ሆነን እንዳን ኖር ዝግጅት እንደሚያስፈልገን ይሄ ለዚሁም ደግሞ ለተ ምጽአቱን ምንዘክርበት ቀን መኖሩ ምጽአት መኖሩን ብቻ ሳይሆን ከምጽአቱ አስቀድሞ ለዛ ጉባኤ የበቃ የተዘጋጀ ማንነት እንዲኖረን ማስቻል ስለሆነ ቤተክርስቲያን ተልእኳ ለዛ ዝግጅት የነቃን እንድትሆን የምታነሳሳበት ነው ስለዚህ ለታቱ ሁለት ናች ወይ በሁለት ወቅት ይታሰባል ማለት ነው ሁለት ምጽአት ያ ማለት በትክክልም በእነኚህ ወቅቶች ይመጣል ለማለት እርግጠኛ ተኩኖ እንደ በሱ ቦታ ሆኖ ተገብቶ ወስኖ እዛ ጊዜ ይመጣል ለማለት ሳይሆን ምጽአቱ በዚህ ጊዜ ሊሆን ይችላል ባይሆንም ደግሞ ምጽአቱን በማሰብ ዝግጅት ውስጥ ልንሆን ስለሚገባ በዛ ሳቤ ነው እንድናስብ እንድናስታውስ ያደረገችን ቤተክርስቲያን መቼ ይመጣል ራሱ ባለቤቱ ለደቀ መዛሙርቱ ሲነግራቸው ለሌሊቱን ካባት ብቻ በቀር ልጅም ቢሆን አያቃትም ይላል ልጅ የተባልን የሰው ልጆች እኛ ነን ምናልባት አንዳንዶች ይሄንን ባልተገባ መንገድ ተርጉመው ራሱም አያቃትም አይነት ነገር ሲናገሩን ሰማልን እሱ ትክክል አይደለም ልጅ ያለው እኛን ነው አናቅም ፍጥረቱ አያቆም መምጫው ነለት ማለት ነው እንደውም በአንድ ቦታ ላይ እነሆ እንደ ሌባ አመጣባችኋለሁ ይላል ሌባ በየትኛው ሰዓት እንደሚመጣ ቢያቅ ባለቤት ቤቱ ባልተሰረሰረ ባልተበረበረ ንብረት ሀብቱ ባልተወሰደ ነበረ እንደዛ እንዳይሆን ነክቶ ተክቶ ይጠብቅ ነበረ ነገር ግን
ሌዋውን ብልጥነው በየትኛው ሰዓት እንደሚመጣ አይታወቅበትምና ባለቤቱ በተኛበት ሰዓት ይመጣል። እንግዲህ መኝታው ስንፍና ነው፣ መኝታው ያልተገባ አለማዊ አስተሳሰብ ውስጥ ወይ ደግሞ ስጋዊ ፍላጎት ውስጥ ተውጦ መኖር ነው፣ ከስጋ ሐሳብ ጋር ተጣብቆ መኖር ነው መኝታው። ከዛ አንጻር ነው የሚገለጸው እና እዛ ውስጥ ሆኖ ይመጣበታል ሌባው። ስለዚህ መምጫው ሰዓት አይታወቅም። እንግዲህ የባህር ሐሳብ ሊቃውንት ቀደም እንዳነሳሁት መጋቢት 29 በዕለተ እሁድ ይመጣል የሚል ሐሳብ አላቸው። እንደዚህ አይነት ምንድነው ትንቢታዊ መልክ ያለው መረዳት አለ። ይሄ ማለት ምንድነው መጋቢት 29 እንግዲህ ብዙ መጋቢት 29ዎች አሉ። አንደኛ እሱ ነው። በዘመነ ዮሐንስም ነው ይመጣል ለሚሉት ብዙ ተመላልሶ ስለሚመጣ ዘመነ ዮሐንስ የትኛው ዘመነ ዮሐንስ እንደሆነ አይታወቅም። ዞሮ ዞሮ በዚህ ወቅት ነው ተብሎ ይገመታል። እንደሰው እንግዲህ እግዚአብሔር ሰው አሳቢ አይምሮ እንዲኖር አድርጎ ነው የፈጠረው። እንዲሁም ደግሞ በመጠኑ እንዲያውቅ አድርጎ ስለፈጠረው ይሄንን ዕውቀት የገለጠላቸው አባቶች እንደዚህና እንደዛ ብለው ይናገራሉ። ቅዱስ ዳዊት በመዝሙር 49 ቁጥር 2 ላይ እግዚአብሔር ሰጋደ ይመጽ እግዚአብሔር ግልጥ ሆኖ ይመጣል ይላል። አምጣቱ አይቀርም አይመጣም ብላችሁ እንዳትዘናጉ እንዳይመስላችሁ እንደዛ ይመጣል። እንደዛ ካለ በኋላ ዝምም አይልም ይላል። እንግዲህ አመጣጡን ነው የሚነግረን እና እንዴት ነው የሚመጣው? እሳት ከፊቱ ይነዳል ወይ ነድድ እሳት ቀድሚያው እግዚአብሔር ሰጋደ ይመጽ ወአምላክነ ይያርምም ዝም አይልም እሳት ይነድድ ቀድሚያው እሳት ከፊቱ ይነዳል አለ። የሚመጣበትን ሁኔታ ነው እንግዲህ እሳት ፍርዱ ነው የሚመጣው ለፍርድ ነው። እንደ ከዚህ በፊቱ ለትህትና አይደለም የሚመጣው፣ የሚመጣው በልዕልና ነው፣ በክበበ ተብጽዕት በግርማ መለኮት። ይሄ ማለት ምን ማለት ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከማርያም የነሳውን ስጋ ከመቤታችን ከእናታችን ከቅድስት ድንግል ማርያም የነሳውን ስጋ እንደለበሰ ማለት ነው። በክበበ ተብጽዕት በግርማ መለኮት በአምላካዊ ስልጣን ደግሞ በፊት በሰው መልክ በባሪያ መልክ እንደሚለው ቅዱስ ጳውሎስ በባሪያ መልክ ራሱን ዝቅ አድርጎ ከመላእክት እንኳን በጥቂቱ አሳነስከው እንደሚለው ያነሰ መስሎ መጥቷል። ያነሰ ስጋን ለብሶ ባሪያ የሆነ ስጋን ለብሶ ደካማ የሆነ ስጋን ለብሶ የመጣው ለቤዛነት ነው፣ ለአብነትነት ነው የዛኔ የመጣው ለማስተማር። ቤዛ የደም ቤዛ የሞት ቤዛ የከፍሎ ዋጋ ከፍሎ የሰው ልጅ ከባርነት ከዲያብሎስ ግዛት ለማላቀቅ ነው የመጣው። ይሄንንም ፈጽሟል። ፈጽሞ ደግሞ አርጓል። ሲያርግም ደግሞ ተናግሯል ለደቀ በመላእክት አማካኝነት ለደቀ መዛሙርቱ። ይሄ ሲያርግ ከፍ ከፍ ብሎ ሲያርግ ሲሄድ ከእናንተ ሲለይ ያያችሁት ይመጣል፣ ተመልሶ ይመጣል በክብር። ሲመጣ ግን ራሱ ባለቤቱም እንደተናገረው ለፍርድ ነው የሚመጣው። ለማስተማር አይደለም፣ ለቤዛነትም አይደለም፣ እንደ ቀድሞ ሊሰቀልም አይደለም፣ በመካከላችሁ ሊመላለስም አይደለም። በኃጢአተኛው ላይ ሊፈርድበት፣ ለጻድቁ ደግሞ ሊፈርድለት ይመጣል። ከፈቃዱ ከህጉ ለወጣው ቃሉን ላልጠበቀው ሊፈርድበት፣ በሱ ሐሳብና በቃሉ ጠገግ ውስጥ ለኖረው ግን ሊፈርድለት ይመጣል። ኑና ሂዱ ሊል ይመጣል እግዚአብሔር የዛኔ። እሳት የሚለው ቅዱስ ዳዊት እንግዲህ ፍርዱን ነው። ግን እግዚአብሔር ይመጣል። የሚመጣውም በክብሩ በልዕልን ነው። ሲመጣ የወጉት አይኖች ያዩታል ይላል። የተወጋው እጁን ወጊዎች ያዩታል። ለፍርድ እንዲመች ሆኖ ነው የሚመጣው። የሰው ልጅ የሰራው ስራ ሁሉ እንዲገለጥ ሆኖ ይመጣል ይላል። እንደገና ባህር የዋጠችውን አፈር አኝካ ያደቀቀችውን ሰውነት ሁሉ አውሬም ደግሞ የዋጠውን ሰውነት ሁሉ ተፍቶ የሰው ልጅ ስጋው ከነፍሱ ተዋህዶ ተነስቶ ለፍርድ ከፊት ለፊቱ እንዲቆም ሆኖ ይመጣል። በዚህ መልክ ነው የሚመጣው። ጠቅለል ስናደርገው እንዴት ይመጣል? በክበበ ተብጽዕት በግርማ መለኮት ለፍርድ ይመጣል።
እንግዲህ ይሄንን የመምጣቱን መልከት እንዲነግራቸው አስቀድሞ ምክንያት ይሰጣቸው ነበር የሚገርመው ቅዱስ ዮሐንስ አፈወርቅ ደጋግሞ የሚያነሳው ክርስቶስ በመዋዕለ ስብከቱ የሰው ልጅ ይልቁንም በዛ ዘመን የነበረውን ሰው በቃሉ ትምህርት በእጁ ታምራት እንዴት አድርጎ ከፍ ያደረገ ወደ ራሱ ግዛት ይስብ እንደነበረ እሱ ከፍ ባለ ቁጥር ወደ ላይ ከፍ ሚል እንዲሆን የሰው ልጅ ይሰራ እንደነበረ ሲናገር በጣም በሚደንቅ መንገድ ይናገራል እና እያንዳንዱን ደረጃ ሲያሸጋግራቸው ከፍ እንዲሉ በመንፈሳዊ ብስለት ከፍ እንዲሉ ሐዋርያቱን ጭምር ማለት ነው ሲያደርጋቸው ምክንያት ይፈጥር ነበር ማስተማሪያ ምክንያት ወደ መቅደስ ገብቶ ነበር ወደ መቅደስ ሲገባ ሶሎሞን የሰራው መቅደስ 3 ጊዜ ፈርሶ ለ3ኛ ጊዜ የተሰራ መቅደስ ነበር በዛ ዘመን ክርስቶስ በስጋ በተገለጠበት ዘመን ማለት ነው ያ ቤተ መቅደስ ለመሰራት 48 ዓመት ወስዶበታል እና ቤተ መቅደስ ውስጥ ገብተው ደቀ መዛሙርቱ አይተው ተደነቁ ይላል ጌጣጌጡን አሰራሩን አይ ምን እንደሚመስል አሉት ክርስቶስን እርሱ ምን ብሎ መለሰ ይሄን ቤተ መቅደስ አፍርሱት በሶስተኛውም ቀን መልሼ አነሳዋለሁ ሰራዋለሁ አላቸው ይሄ ብቻ አይደለም ይሄ መቅደስ ብቻ አይደለም ድንጋይ በድንጋይ ላይ ተነባብሮ የማይቀመጥበት የማይቆይበት ጊዜ ይመጣል አላቸው እንግዲህ እዚህ ላይ ሁለት ነገር አንስቷል ቅዱስ ዮሐንስ እንደዚህ ብሎ መናገሩም መቅደስ ሰውነቱን ነው ይላል አንድ በኩል እሱ ግን እነሱ በሌላ ተረዱት እንጂ መቅደስ ሰውነቱን ነው ይላል እርሱ ሁለት ነገር ነው ያነሳው አንድም መቅደስ ሰውነቱን አፍርሱት አለ ስቀሉት ግደሉት ነው ምክንያቱም ለመሰቀል ለመገደል ነው እና የመጣው ማለት ነው ለመሰቀሉ መገደሉ ውስጥ ነው የሰው ልጅ ድህነት ኡን የሚሆነውና እነሱ ባለማወቅ ያደርጉታል እሱ በማወቅ ነው እነሱ ባለማወቅ ነው የሚሰቅሉት እሱ ግን ያወቀ ነው የሚሰቀለው እንዳያደርጉ ተለማምጧቸዋል ምክንያቱም የሱ ደሙ በእነሱ ላይ እንዳይሆን ማለት ነው ይገርማል እግዚአብሔር አሰራሩ እውነት ደሙ በእነሱ ላይ እንዳይሆን ይለማመጣቸዋል ያስረዳቸዋል ማንነቱን ይገልጥላቸዋል እነሱ ግን እንብኝ ብለው መቅደስ ሰውነቱን እስከማፍረስ የሚደርስ አመጽ ውስጥ ስለነበሩ ዛ ድረስ ሄደዋል አፍርሱት የሚለው ወንጌላዊው እንደነገረ እሱ ነው አንድም በሶስተኛው ቀን አነሳዋለሁ አለ በሶስተኛው ቀን የመነሳቱን ትንቢት ሲነግረን ነው እንግዲህ ግን አያያዘና ምን አለ መቅደሱ ብቻ አይደለም የሚፈርሰው ድንጋይ በድንጋይ ላይ ተነባብሮ የማይቀመጥበት ጊዜ ይመጣል አለ ይሄንን ይዟል ከመዛሙርቱ ከንክኗቸዋል ይሄንን ካለ በኋላ ወደ ደብረ ዘይት ተራራ ወጥቷል ደብረ ዘይት ተራራ ላይ ሆኖ ጊዜ እንዳገኘ ሲያውቁ ጠየቁት ይላል የመምጣትህ ነገር ያ የነገርከን የሚሆነው ምልክቱ እንዴት ነው ነገርን ብለው ጠየቁት እንግዲያው ከነገራቸው ከጠየቃችሁኝ ብሎ ከመምጣቱ በፊት የሚሆነውን ምልክት አንድ በአንድ ነግሯቸዋል ማቴዎስ ወንጌል ምዕራፍ 24 ላይ በደንብ አንድ በአንድ የሚሆነውን ነገር ዘርዝሮ ነግሯቸዋል እንግዲህ ከዚህ ውስጥ ከመምጣቴ በፊት ከዓለም ፍቅር ቀዝቅዞ ዓለም በጠብ ውስጥ ትሆናለች ፍቅር ትቀዘቅዛለች እንደውም ትጠፋለች ከሰው ዘንድ ረሃብ ይሆናል ቸነፈር ይሆናል መከራ ይሆናል ስደት ይሆናል ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል ምትሰሙት ወሬ የጦርነት ወሬ ብቻ ይሆናል አለ የጦርነት ወሬ ትሰማላችሁ ጦርነት ጉሰማ ይሆናል ከሚገርመው
ይሄ ሁሉ የሆነ ደግሞ የባሰ ነገር ይሆናል ምን እኔ ክርስቶስ ነኝ የሚል ሐሳዊ ክርስቶስ ይመጣል ሐሳዊ መሲ እኔ ክርስቶስ ነኝ ማለት ለሱ ደግሞ መንገድ የሚጠርግ ደግሞ ሌላ አለ እኔ የክርስቶስ ነኝ ብሎ ይመጣል ሁለቱም አደገኛ ነው ክርስቶስ ነኝ ባዩ የክርስቶስ ነኝ ባዩ ማለት ነው ይሄንንና ይሄን የመሳሰለ ከመምጣቱ በፊት በመልከተነት መምጣቱ ምጻቱ መድረሱን የሚነግሩ ምልክቶች ቀድመውት እንደሚመጡ ተናገረ እንዴ ይሄ ሁሉ ይደንቃችኋል እንዴ አለ እንደውም ይሄ ሁሉ የነገርኳችሁ መከራ የምጣር መጀመሪያ ነው አለ የምጣር መጀመሪያ ነው ምክንያቱም ዋናው ምጡ ምጻቱ ነው ምጻቱ ከሆነ በኋላ ደግሞ ያለው ይብሳል ማለት ነው ምክንያቱም ፍርድ አለ ከዛ በኋላ ያ ፍርድ ድባቡ መሳል ይቻላል እንደዚህ በአምሮ እንደው ማወቅ ባይቻለም መገመት ይቻላል ምክንያቱም ሊሆን የሚችለው ነገር ሊሆን ያለው ነገር በመጽሐፍ ተጽፎ በራሱ በባለቤቱ ተነግሮን ስላለ ማለት ነው ዞሮ ዞሮ ምልክቶቹ በሰው የሰው ልጅ ምድሪቱን ዓለምን ጅግ በጣም ጭንቅ ውስጥ እንደሚከታት ንውጽውጽታ እንደሚሆን መከራው የበረታ እንደሚሆን መከራውም ደግሞ ከዛ በፊት ሆኖ የማያውቅ አይነት መከራ የከበደ መከራ ማለት ነው ለትዕግስት የሚከብድ መከራ በዚህ ምክንያት የሚሰት የሚበዛበት የሚወድቅ የሚበዛበት የሚሰነካከል የሚበዛበት አይነት መከራ ከመከራው ጽናት የተነሳ ይታመናሉ የተባሉ አይኔ ተጣለባቸው የኔ የተባሉ ሰዎች ሁሉ ሳይቀሩ ይስታሉ ይላል የማይጠረጠሩ አይነት ሰዎች ማለት ነው በመንፈሳዊ ብስለት በመንፈሳዊ ህይወት በመንፈሳዊ ዕውቀት ጣልቆ አረቀዋል የሚባሉ አይነት ሰዎች ሁሉ ይስታሉ ምን ያህል ብርቱ መሆኑን ነው የሚያሳየው መከራው ወይ ፈተናው ግን ትዕግስትን ገንዘቡ ያደረገ ትዕግስትን ገንዘቡ ያደረገ ይድናል እስከ መጨረሻው የሚጸና ይላል እንዶ እስከ መጨረሻው የሚጸና ይድናል ሲል ያነሳል እንግዲህ ይሄንን ከመከራው ጋር ነው አያይዞ የሚያነሳው ሮዞሮ ምልክቱን አንድ ሁለት ብሎ ቆጥሮ ነግሯቸዋል አብራርቶ ነግሯቸዋል ምልክቱ መንገሩ ለዝግጅት የሚበጅ ነው እንግዲህ በዘመኑ ደቀመዛሙርቱ እንደዚህ ያለው ነገር አላዩ እንዳለ መታደል ሆኖ ደርሶኛ ላይ ምልክቱ አንድ ሁለት ተብሎ ተቆጥሮ ተሰፍሮ የተነገረው ምልክት ይኸው በአይናችን እያየ ነው እንዳለ ነው የሚሰማኝ ራሱን ብሎታል ቅዱስ ጳውሎስም ያነሳዋል በመልእክታቱ በመጨረሻው ዘመን በራሳቸው ፍልስፍና ትምህርትን ክርስቶሳዊ ትምህርትን በራሳቸው ፍልስፍና ጠምዝዘው የራሳቸውን አስተሳሰብ በዓለም ላይ የሚጭኑ በሰው ላይ የሚጭኑ ክርስቲያናዊ ሐሳብን መንፈሳዊ ሐሳብን መዝብረው ለስጋዊ ለፍትወታቸው መጠቀሚያ የሚያደርጉ ሰዎች እንደሚነሱ መጽሐፍት በተለያየ ነቢያቱን ብለውታል ነቢያት ከመልከቱ አንዱ እሱ ነው ትምህርት ይጣመማል ባልተገባ መንገድ ትርጉም ይሰጣዋል ለስጋ በሚበጅ በሚስማማ መንገድ ማለት ነው አው ሊበራላይዝ ያደረግን ነው እንደሚባለው አይነት ማለት ነው ወንጌል ሊበራላይዝ እንደማድረግ የማድረግ አይነት አዝማሚያ ውስጥ አይደለች ያለችው አለ
እንደዛይነት መጣመም የመጣመሙ ምልክት ነው ሰው በገዛ ፈቃዱ ተነስተ በራሱ አስተሳሰብ በራሱ ፍልስፍና የማይደረስበትን መለኮታዊ ሐሳብን ካልተነተንኩ ካልተፈላሰፍኩበት ይሄ እኔ ባልኩት መንገር ነው ትርጉሙ እንደዚህና እንደዛ ነው ብሎ በክርስትና ስም እንኳን ምን ያህል ቁጥር ያለው ክርስቲያን ነኝ ባይ ተቋም እንደተፈጠረ መናቀው ነገር ነው ይሄ የትምርት መጣመም መቆልመም ማሳያ እንግዲህ እንዳለመታደል ሆኖ ወንጌለ መንግስት መንግስት ክርስቶስ ጌታ በአራቱ ማዕዘን ተሰበካል ይችላል ሚያሳዝነው መሰበኩ አይደለም እንግዲህ ደቀ መዛሙርቱን ሂዱ ወደ አለመሙጡ አስተምሩ ብሎ ያዘዘ ጌታ መሰበኩን የሚቃወም አይደለም ምክንያቱም ክርስትና እንዲስፋፋና በክርስትና ጠገግ ውስጥ ሆኖ ወደ ክርስትና መሰረተ ሐሳብ ለክርስትና መሰረተ ሐሳብ ተገዥ ሆኖ የሰው ልጅ ሁሉ እንዲድን የእግዚአብሔር ፈቃድ ነው መጽሐፍም ይላል ቅዱስ ዮሐንስ ሰው ይድን እንጂ እንዲድን እንጂ እንዳይጠፋ ዓለም እንዲድን እንጂ እንዳይጠፋ አንድያ ልጁ ለሞት አሳልፎ ሰጥቷል ይላል ስለዚህ እንዳይጠፋ አድራጊው የክርስትና ሐሳብ ነው የክርስትና ህይወት ነው ክርስቲያንነት ነው ስለዚህ መሰበኩ ይሄንን እንዲሆን ያድርገዋል ምእመን እንዲበዛ አማኝ እንዲበዛ እግዚአብሔርን የሚያውቅ እንዲበዛ ያደርጋል ጥፋቱ ምንድነው ክፋቱ ምንድነው በአራቱ ማዕዘን ይሰበክ እንጂ በመሰበኩ መጠን ካጅ እንጂ አማኝ ሲበዛ አይታይም ይሄ ምን ማለት ነው መድኃኒቱ አጥፊ ይሆናል ማለት ነው ወንጌል የሚሰበከው ለፍርድ እንዲመቸው ነው አያ ክርስቶስ አልሰማውም አላየውም የለም እንግዲህ አንተ ይሄንን ማድረግ ነበረብህ የሚል በኋላ ላይ ናነሳው ይሆናል ይሄንና ያንን አላደረጋችሁም ብራ ባላበላችሁኝም ምጣማ አላጠጣችሁኝም ምታሰር አልጠየቃችሁኝም ታመሜም አልጠየቃችሁኝም የሚል ስድስት ጥያቄዎች እነሳሉ በግራ የሚያቆማቸው ምን ብለው ይመልሳሉ ወይ ምን ብለው ይማገታሉ መቼ ይሄንን አንተን አገኘህና ነው ያልከው ነገር ሳናደርግ ይቀር ነው ይሉታል ከነኚ ከታናናሾች ላንዱ ካደረጋችሁ ለኔ እንዳደረጋችሁ ምክንያቱም እግዚአብሔር በመድር ላይ እንዲሆን የሚፈልገው ነገር እግዚአብሔራዊውን ሐሳብ እንዲፈጸም የሚያደርገው በሰው ላይ ነው በፍጥረቱ ላይ ነው እውነት እንድትሰፍን ጽድቅ እንዲሰፍን ፍቅር እንድትሰፍን ሰላም እንዲሰፍን እግዚአብሔር ሐሳብ ይሄ ነው አይደል በአለም ላይ ሰው በመንፈሳዊ በስጋዊ ምቾት ውስጥ ሆኖ እግዚአብሔርን ያመሰገነ ወደ ተሻለ ህይወት እንዲሸጋገር ማለት ነው። ይሄ የሚሆነው በማን ላይ ነው? በሰው ላይ ነው። ለሰው ያላደረከው ነገር ገና ለገና እግዚአብሔርን አገኘዋለሁ ብለ ነገሩ ምንድነው? እነኛ እንደዚህ ባዮቹ ሰዎች እግዚአብሔርን አግኝተነውም እንደዚህ እናደርጋለን ብለው አስበው እየጠበቁት እንዳልሆነ ምንም ያስታውቃል ይሄ እንግዲህ ያው ምክንያት መፍጠር ነው እንጂ በርግጥ ምክንያቱ አይደለም የፈለገው ምክንያት ቢደረደር ዞሮ ዞሮ ምንድነው ለፍርድ ነው የሚሰበከው ነው ወንጌሉ ያሳዝነው እሱ ነው ያሳዝነው ያልኩት ነብሲሄር አለቃ ያለው ታመሩ ባንድ ወቅት ደብረዘይትን አስመልክተው በሰጡት ትምርት ላይ በጣም ተቆጭተው ሚና የተናገሩበት ነገር ቢኖር ይሄ ነው ወንጌል ባለም ሬዲዮ ምኑ የተለያየ ቦታ ላይ አህዛቡም ጋር ስመ ክርስቶስን እየጠራ ሚጮሆም ጋር ወንጌልን የወንጌልን ስብከት የወንጌልን ድምጽ ልትሰማ ትችላለ ግን ያ ለፍርድ ነው አየ ሊያድነን የሚገባው ቃሉ እንዲፈረድብን የሚያመቻች አይነት ነገር አደረግነውኛ በገዛ እጃችን ማለት ነው እየተሰበከም
سبكاتو دغمو تقولممو قدم اندالكوت لتلياي علماوي حساب لشقطاوي حساب كعالم حساب غير تطابقو لمينورو سوتش يتمچه مهيدار لمفطر اندز عينت فلسفناوچ زي مزام يفبركالو اندو بقلالو انكون እግዚአብሔርን የሚሰብኩ በመምሰል ክርስቶስን እናሳውቃለን በሚል በሰሁት አስተምህሩ ክርስቲናን ጠምዘዘውት ክርስቲና ያልተገባ አይነት መልክ በአለም ላይ እንዲኖረው ያደረጉ አካላት ስንት ናቸው በአለም ላይ የብዙ አይነት ጥፋቶች ውስጥ ክርስቲያንን ባዮችን ታገኛቸዋለ አሁን ዓለም ሌላ ሌላ አይነት አምልኮ ውስጥ ገብቷል ለሰይጣን ተቆርቋሪ ነን ሚል አካል ሁሉ ተነስተዋል ለሰይጣንን አምላኪ የሰይጣን እንግዲህ መቅደስ አይባልም ግን መቅደስ ነሱ መቅደስ ነው የሚሉት መቅደስ ሁሉ ፈጥረው ሰይጣንን የሚያመልኩ ሰዎች እና የሆነ ስውር ቡድን ፈጥረው ዓለምን የሚያምሱ አይነት ሰዎች የተፈጠሩበት ጊዜ ነው ያለው ምንድነው እነኚህ ሰዎች እየተንደረደሩ በፍልስፍናው በአለማዊው ርዕዮት እየተሽለኮለኩ ሄደው ሰይጣናዊ ሐሳብ ላይ ደርሰዋል ማለት ነው። ሌሎችም ደግሞ አሉ መሰሎቻቸው። ተምህርቱን ለገዛ ፈቃዳቸው ለፍትወታቸው ለዚህ ዓለም አሰራር እንዲመጭ አድርገው እኛም ቤት ውስጥ እኮ አይጠፋም እንዲመች ዛር ቡዳ ጠንቋይ ምናምን ይያለ ምእመኑን አቢዩዝ ያደረገ ወዳል ተገባ አይነት አገልግሎት የሚመስል ሁኔታ ውስጥ የሚከት ብዙ አለ አይደል ቤታችን ውስጥ በጊዜያዊ እንግዲህ ቃሉን መጠቀም ያድርጉ ቃሉን ስርዓተ ቤተክርስቲያንን መጠቀም ያድርጉ ግን ለምን አቢዩዝ አድርጎታል ለራሱ ፍትወት አቢዩዝ አድርጎታል ቤታችንም ውስጥ አሉ ከውጭም አሉ ጅግ በጣም በገነገነ መንገድ ማለት ነው አስፈሪ አስደንጋጭ ሆነ መንገድ በርካታ አዋቂ የሚመስሉ ሰዎች ናቸው ብለን እናስባቸው ሰዎች ጭምር በእንደዚህ አይነት ሐሳብ ተጠልፈው ወድቀው ሲምባቹ እምናይበት ጊዜ ሆኗል ነው አሁን በቤተክርስቲያን ውስጥ እንኳን ብቻ የሚሆኑትን ነገሮች ብታያቸው እሚነሱ አሉታዊ ነገሮች ሁሉ መነሻቸው ትምርተን አቢዩዝ በማድረግ ነው ከዚህ በፊት ደጋግመን አንስተናል ምእመንን ለአገልግል በሚል ወንጌል ላስፋፋ በሚል ቅዱስ ምክንያት ይሄን ምክንያት እንደመነሻ ተጠቅመው እርኩሰት የሚፈጽሙ አቢዩዝ አድርገውት ማለት ነው። ዘረኝነትን ሙስናን ሌላ ሌላ ኖርን ከቤተክርስቲያን ባህሪ ይወጣ ኖርን በቤተክርስቲያን ውስጥ ሆኖ የሚፈጽሙ ሰዎች ትምርተን አቢዩዝ አድርገው ነው። ስለዚህ ከክርስቶስ ከነገራቸው ምልክቶች ውስጥ አንዱ ይሄ ነው ትምርት ባልተገባ መንገድ ይመዘበራል። ወንጌሉም ደግሞ በአራቱ ማቅጣጫ ይሰበካል። የጸና የሚመስለው እንኳን ይወድቃል ይሳሳታል። ክርስቶስ አዚህ አለ ሲሉት ሮጦ ይሄዳል ነው ይሳሳታል። ዛ አለ ሲሏችሁ ይላል እኮ አይደል እዚህና ዛ አለ ይሏችኋል ክርስቶስ እና አትመኑ ብሎ የሱሁቱን ትምርት አንስቶ ነግሯቸዋል።
سو سفرة إخافير مين ملك بيت سقاو دمو ميفتت بيت سما كدوسان ميذكر بيت عملكو ميفصم بيت ممئنان افوي ميلو بيت سقاو دمو ميقبلو بيت يتقدسو سفرة هي حسابهم تشمرنا يتقدسو سفرة يا سو لج ياندوم غلسب تشمرنا يتقدسو سفرة يتفا تركوسات كمصحفاوي تعزاز وچي يهونه سرا كله يتفا تركوسات نو قدماو اند مثالي ببيت كريستيان است يانسواچو يتفا تركوسات ماساياوش ناچو زرينينت እንግዲህ ሰዎች ስለሚሉት ነው ዘረኝነት ቃሉ እንኳን ብዙ አይመቸኝም እኔ ምን እንደሆነም ስካውን ለመበየን ቸግሮኛል ግን ብዙሁ የሚስማማበት ንግግር ስለሆነ ዘረኝነት እንላለን ከዛ ይልቅ ባለፈው እንዳነሳሁት ደማዊና ስጋዊ አስተሳሰብና ቆርኝት ከዓለማዊ አሰራር ጋር የተጣበቀ ማለት ነው በስጋና በደም ከተገኘ ልደት ጋር ተጣብቆ የሚኖር ዘሐሳብ ውስጥ ተወስኖ ይቀር ከዛ መውጣት ያልቻለ ምንም እንኳን በ40 በ80 ቀኑ ከማህፀነ ዮርዳኖስ ከአብርሃ ከመንፈስ ቅዱስ ተወልዶ የእግዚአብሔር ልጅነትን የመንፈስ ቅዱስ ልጅነትን ቢያገኝም ጥሎ ያንን ዋናው ልጅነቱን ጥሎ አሁንም የስጋ የደሙን ውልደት የሚከተል በዛ በፍቅር ይወደቀ ሰዎችን በዛ አስተሳሰብ ብቻ የሚያይ በዛ የሚሰፍር በስጋና በደም ይገናኙኛል ይጎዳኙኛል ለሚላቸውን የሚወድ ሌላውን ደግሞ የሚጠላ ጠልቶ ቢያበቃ ጥሩ አሳዶ የሚያርድም ይገድል አሁን ይሄንን በቤተ ክርስቲያኑስ ታያለ ስጋዊ ደማዊ ልደትን መሰረት ያደረገ መሰዋሰው ታያል የጥፋትርኩሰት ነው ፍቅረ ነዋይን ታያለ ሙዳይ መጽዋት መመዝበር መገልበጥ ታያለ የጥፋትርኩሰት ነው መንኩሶ ሲያበቃ ለዓለም ሞች አለው ብሎ ሲያበቃ እንደገና ደግሞ የስጋ ብቻ አይደለ የነፍስ መፍቻ ማሰሪያ ቁልፍ ይዞ ሲያበቃ ለስጋዊ ፈቃዱ ተገስቶ በዝሙት የሚወድቅ ቤቱ ለዚህ ግብር የሚጠቀም ለቄሳር አስተሳሰብ ተገስቶ ቤተክርስቲያንን ለካድሬ አሳልፎ የሚሰጥ የጥፋት ርኩሰት አየ ቅዳሴ ውስጥ ይገባል ይሄ ሰዓታት ውስጥ ይገባል ይሄ ማህሌት ውስጥ ይገባል ይሄ ስብከት ውስጥ ይገባል ይሄ መዝሙር ውስጥ ይገባል ይሄ የጥፋት ርኩሰት ማለት መንፈሳዊውን ሐሳብ ለመንፈሳዊነቱ ሳይሆን ለዓለማዊ ጉዳይ ማስፈጸሚያ አድርገን سنጠቀመው ማለት ነው ትልልቁን ነውር እንኳን ብንተው ይሄ አንዱ የጥፋት ርኩሰት ነው ትልልቁ ቀደም ያነሳዋቸው ለብነቱ ዘማዊነቱ ሙሰኝነቱ ዘረኝነቱ ነኝን እንኳን እንደው ተተናቸው በቀላሉ ቤተክርስቲያንን ለስጋዊ ዓላማ ጥቅ ያዋለ ስንት ነው ሚነግድባት ስንት ነው ስብከት ንግዳሉንም እሱ የጥፋት ርኩሰት አይደለም ሰባኪ ነኝ ባዩ ነጋዴ ያሉንም ትርፉን ነው የሚያሰለው የገንዘብ ትርፉን ነው የሚያሰለው የሚያተርፈው ምእመን ነው የሚያሰለው ካህኑ ንስሐ ልጅ ሲይዝ የሚያሰለው ትርፍ የምእመንን ህይወት ነው
ወይንስ ደግሞ ገንዘብ ነው ጥቅም ነው? እኔ ጥፋት አድርኩሰት መስቀል መነገጃ ሆኗል። ክብረ ክህነት ንግድ ሆኗል። ክብረ ክህነት ጎድሏል ከሰው ልጅ ዘንድ። ሁሉ ነገር አልከስከሰ ነዋል። ነዋ የተቀደሳቱ ንግድ ሆኗል። ባለፈው አንስተ ነዋል እኮ ምኩራብ ላይ የጸሎቱን ቤት የንግድ ቦታ አድርገናል። አጠቃላይ ሁኔታውን ስናይ ማለት ነው። ለዚህ እንዲመች ነው ነገሮችን መንሰረው። የጥፋት ርኩሰት ማለት ይሄ ነው። እንዘምራለን እንላለን በእግዚአብሔር ፊት ለመስፈን ነው መነሰበሰበው። ብዙ ቦታ ስትሄዳውን የመዳን ያለም ቀን አንድ ቤተክርስቲያን ንግስ ይርኩኝ ተሰቀቀለ። ምን አይነት አይነት ወከባ ውስጥ ምን አይነት ጩኸት ውስጥ እንዳለ ጊዜም ማስተምረን ሁኔታዎችን ማስተምሩን ልባችን የደደረ እንዴ? እግዚአብሔር ለሚሰጠን ምልክቶች እንኳን ደንግጠን መለስ ብለን ወደ እግዚኦታ ወደ ሐዘን ወደ ልቅሶ ልንገባ ሲገባ አሁንም ሸሼ ገዳሜ ባንዳ አቁመን አውደ ምህረት ላይ ባንዳ አቁመን በክራር በመንታርቦ እንደነሳለን። ይሄ ጥፋት ርኩሰት አይደለም? በምእመኑ በነፍሱ በምእመኑ ላይ ዛሬ ነው እኮ አንተ በጣም የሚያሳዝነው ነገር እኮ አሻግራ መንግስተ ሰማያት ምታውርሰንን ቤተክርስቲያን በዛሬ ሳንቲም በዛሬ ስባሬ ስልጣንና ጥቅም እንደራደርባታለን። አልተደራደሩም? ቤተክርስቲያን ጳጳስ ነኝ ብሎ ቤተክርስቲያንን አሳልፎ አልሰጠም? መንኩሴ ቤተክርስቲያንን ካድሬ መጫወቻ አላደረጋትም? ካህኑ በሚሰራው ያልተገባ ስራ ምእመኑ አልተሸማቀቀም? ምእመኑ ለቤተክርስቲያን አልታዘዝም አላለም? ከነ ነውሩ ከነ ኃጢአቱ ከነ ዘፈኑ ከነ ዝሙቱ ቤተክርስቲያንን ካላወከስኩ አላለም? ይሄ ጥፋት ርኩሰት። ህዝብ በህዝብ ላይ ይነሳል። አልተነሳም? አርዶ አስከሬኑን ይጎትትልሃል፣ ቁልቁል ይሰቅልልሃል። አባት ቁጭ ብሎ መቆጣት የነበረበት ቦታ ቁጭ ብለን እኮ ነው እኛ የምንቆጣው። አሞራ በሰማይ ሲያይሹ አለ። እንዴት ሆኖ የሰርግ ዘፈን ሊሆን እንደቻለ ሁሉ ይገርመኛል። ብዙ ጊዜ ሳስበው የሆነ አካል ሃይማኖትም ነው ተብሏል። ሟቹም ለሲኦል ገዳዩም ለሲኦል ባንዲራ እስከ ማስመለክ የሚያደርስ ጣታዊ ነኝ ባይ ይነሳልሃል ማለት ነው። ስጋህን በልቼ ደምህን ጠጥቼ ሲኦል ብታስገባኝ አብረን እንገባለን፣ እኔ ምን አገባኝ? ልጆቼ ያሳዝኑኛል። ብቻ እግዚአብሔር አየ መውጫውን መንገድ ይሰጣልና